سلام تينا استلينج تكبراتو يا زكي تيوب تكتاتاوش بيا الله تشبت يا جزيابير سلام كنان تغارا يهون اللين انجري بيك انو كام بسمتو بلاي ساوچي ميما قباتش انجري با جزيابير حايل بنان تدقاف بنان تسألوت اندك اتلنو انجري ماما زناشن استي ملك تاچو نسمان دان دي مكوستاچو مولو نات سمواتشو سلام قبا يالو تنگر نسمواتشو تاگر سلام غارا ادمتا تينا استاچو اجي عرات موتا ያሉትን ደካሞች የሚያበሩትን የሚጠሩትን ሰዎች እድሜ ተጤና ይስጣቸው። እነዚያ ካራስን ምግብ የሚያበሩ አግዟቸው። እንጦጦ ማርያም፣ ጥንቁሩ ሚካኤል፣ ጎጃም በረንዳ ራጉኤል ሰላም አንተ ሰላም ነህ? ተራ ጠብቅ። እኔ ደግሞ ተመልሰ ስመጣ በእኔ ጋናም በኋላ የተከበራችሁ የዘኪ ቲዩብ ተከታታዮች እንግዲህ በተለያዩ መርሃ ግብራት እንግዲህ የዘኪ ቲዩብ ወደ እናንተ የመጣ ነው። አላማው እንግዲህ ማህበራዊ ነክ ነገሮች ላይ ነው የሚያተኩረው። እንደምታውቁት እንግዲህ ያው ምገባ አለ። ከእንደገና ከምገባው ውጪ ደግሞ ሌሎች የበጎ አድራጎት ስራዎች አሉ። ተንቀሳቃሽ ቤት በመስጠት ያቅመ ደካሞችን ቤት በማደስ ትኩረቱን አድርጎ የሚሰራ ነው። ስለዚህ እስቲ ከበጎ አድራጎት ስራ ከተሰራላችሁ ማለትም ከምግብ ተመጋቢዎቻችን ደግሞ ምርቃት እስቲ እና አንዳንድ አስተባባቸውን እናድምጠና ደግሞ እንመለሳለን። እድሜያችሁ የረዘመ ይሁን፣ ረጅም እድሜ ረጅም ጤና ይስጣችሁ። ዛሬ ኑሮ በደከመበት ሰዓት፣ አንድ ሰው ቤቱ ራሱ መምራት ባቃተበት ሰዓት ሰብስባችሁ ይሄ ያስተዋጡ ማድረጋችሁ ከባድ ውለታ ነው። ፈጣሪ አምላክ ውለታችሁ ይክፈላችሁ። አዎ ይህን ሁሉ መርዳት ማለት እንግዲህ እውነቴን ነው፣ ቀላል አይደለም በየጊዜው እና በጣም እናመሰግናለን ነው። እግዚአብሔር ይስጥልን። እግዚአብሔር ይስጥልን። ተባረኩ፣ ብሩኩኑ ተውልዳችሁ ዘራችሁ ይባረክ። እግዚአብሔር ይስጥልኝ። ተባረኩ፣ ብሩኩኑ የሰጡት ይባረኩ። እናንተም ቆዩልን፣ ደህናውን እንጀራ ይክፈትላችሁ። በጣም እናመሰግናለን። ውድ የዘኪ ቲዩብ ተከታታዮች እናንተም ደግሞ ነፍሲ ማር ሲኖርባችሁ ደግሞ እንደዚህ ልደት ሲኖር ከዛ ደግሞ የመንፈሳዊ በዓላት ስታከብሩ በተለይ መንፈሳዊ በዓላት የምታከብሩ ሰዎች ትክክለኛ የመንፈሳዊ በዓላት አከባበር አላማቸው ነዳያን የተራቡትን ማብላት፣ የተጠሙትን ማጠጣት፣ የታረዙትን ማልበስ፣ ቤታቸው ዘንበል ያለባቸውን ደግሞ አቃንቶ ደግሞ ደስ የተሰኘ ኑሮ እንዲኖሩ ማድረግ ስለሆነ አላማው አደራችሁን በዚህ ስልክ ቁጥር እየደወላችሁ ይኸው አያቅትም 0949465946 እየደወላችሁ ማግኘት ትችላላችሁ። ወይም እዚህ ላይ በምትመለከቱት ስልክ ቁጥር መደወል ትችላላችሁ። ቀጥታ ከፈለጋችሁም ደግሞ ዋትሳፕ፣ ቴሌግራም፣ ቫይበር እዛ ላይ መልእክት ማስቀመጥ ትችላላችሁ። ቀሪ የማማ ዝናሽ ጨዋታዎችና ሌሎች ደግሞ የበጎ አድራጎት ስራዎች ጥቆማዎች አሉ። ወደዛ እንሄድና በዚሁ እንሰናበታለን። እንደምን አረፈዳችሁ? አሜን ያያሉ የሉል እግዚአብሔር ክብርና ምስጋና ይግባው። አሜን። ሰላም ጤና ይስጥልን። የተከበራችሁ እናትና አባቶች፣ እህትና ወንድሞች እንዲሁም ሕጻናት የበጎ አድራጎት ስራችን አይታችሁ ከጎን በመሆን ነዳያንን ለምትመግቡ፣ ለምትደግፉ፣ ለምትረዱ በሀገር ውስጥ በውጭ ለምትኖሩ ደግ ደግ ለሆናችሁ ኢትዮጵያን እጅግ የከበረ ሰላምታችን እያቀረብን የዛሬውን የቤት ውስጥ ምገባ በአቶ ክንፈ ሚካኤል ነፍስ ይማር ሲሉ ቤተሰቦቻቸው መግበውልናል። የአቶ ክንፈ ሚካኤልን ነፍስ ይማርልን፣ ነፍስ ይማርልን፣ ለቤተሰቦቻቸው ለወዳጅ ዘመዶቻቸው እግዚአብሔር አምላክ ሀዘናቸውን የሀዘን ዳርቻ ያደርግልን፣ በእድሜ በጤና ይጠብቅልን። እጅግ አድርገን ነው የምናመሰግነው። ሌሎቻችሁም የተለያየ ፕሮግራም ሲኖርባችሁ ሀዘን፣ ደስታ፣ የልጆቻችሁ ልደት፣ ክርስትና፣ ሰርግ እንዲሁም በዓላት ሲሆንባችሁ ከአቅመ ደካማ ጋር ከነዳያን ጋር መሳለፍ ከፈጣሪ ዘንድ ትልቅ በረከት ነው የምታገኙትና ነዳያንን ለመመገብ፣ ለመደገፍ፣ ለመርዳት ለምፈልጉ በ0949465946 ዋትሳፕ፣ ቴሌግራም፣ ቫይበር ላይ እንዲሁም በአካል ጎጃም ብረንዳ ወለጋ ሆቴል ፊት ለፊት በመምጣት መመገብ፣ መደገፍ ትችላላችሁ። ለምታደርጉልን የበጎ አድራጎት ስራ እጅግ እያመሰገንን የአቶ ክንፈየልን ነፍስ ይማርልን በያላችሁበት ሰላማችሁ ብዝት ይበልልን። Thank you.
እማማ ዝናሽዬ አሁን አንቺ ላሉ አንድ የምትናገረው ነገር አለ ንገርልኝ አደራ አደራ ብላይ ነው የመጣሁት ደሞ ምንድነው ያው ከታመምኩኝ ድንገት ከሞትኩኝ አለች ድንገት ከሞትኩኝ አለች አልጋዬ ፍራሽ ለማማ ዝናሽ ስጡልኝ ተናዛ ነው እሷ ሞተችበት ደሞኒ ግዜ ደርሷል ባለሁበት ቦታ መንግስታን ከብኩቦ ይቀብረኛል እዛ እስታለሁም አንተና ጀማነሽ ምን ሆናችሁ ሁለቱ ልጆች ተጠብቁኛላችሁ አዎ ሌላ ደሞ አይ ንገርልኝ ስራል ሌላ ደሞ ባንክ ቤት 20 ሺህ ብር አለኝ ለማማ ዝናሽ ይሰጥልኝ ከሞትኩኝ አለች 20 ሺህ ብር አለ አንተ ቤት አረ እኔ ጋር አይደለም ባንክ ቤት አላት ባንክ ቤት እኔ ከሞትኩኝ ለምን አይበሉበትም ተቃቅፈው የሚበሉት ምንድነው ይብሉት አጎትና እሷም ተቃቅፈው አይደል ያሉት ይብሉት ደሞ ልጅ ሁለቱ ህጣናቶች አሉ አጎቶ ተስፋ ይወል እቤትም አለኝ አንደኛውን አስኮ ያለውን ቤቴን ለማማ ዝናሽ ይሰጥልኝ ብለዋል እማማ እንትና አንቺ ላሉ ናታ አስኮ ቤት አከራይታል አዎ ቤት አለኝ ከሞትኩኝ ያለች ከሞትኩኝ ለማማ ዝናሽ ይሰጥ አለች አስኮ ቤት አከራይታል አዎ ክራይ ነው አዎ ክራዩን አንተና ጀማነሽ እየተቀበላችሁት ለኔ ስታመጡ ለእናንተ ትጠቀሙበታላችሁ እኮ ስትሞት እኮ ነው የተባለው ስትሞት ነው አሁን እዛ ቤት ነች አዎ አዎ እንዲሻለኝ ጸልዩልኝ ብላለች ታጎት ጋራ ተቃቅፎ ቁጭ ብለው ያንን አሁን የተቀመጠውን ባንክ የተቀመጠውን አይበሉም አው በቃ እሱ በቃ ፈርቶ ያሳዝናል በጥፍ አርጓት ነው የሚውለው በቃ ጥፍ አርጓ እኮ ተቃቀፉ አሁን ያንን ባንክ ያለውን አይበሉም ወይ እየበሉ ተቃቀፉ ነው ያሉት እሱን አይበሉም ወይ አልኩ ሌላ ብር አላቸው በሌላ ብር እየበሉ ነው ማይሰራዋል ምግቡን እኔና ጀማነሽ ጀማነሽ ስራውን ተወች እንዴ አልተወችም የመንግስት ስራ ምሰራውን ተወች ጀማነሽ አልተወችም ፍቃድ አስፈቀደች ለአንድ ለሁለት ቀን አስፈቀደች የሴትየዋ ዘላለም ነው በእናንተ ላይ የኖረችው አንቺን አሉ ምን ለሁለት ቀን ለሶስት ቀን ታስፈቅጃለሽ አንቺን አሉ ዘላለም በእናንተ ላይ ነው የኖረችው እና ደግሞ ለምን አልጠየቁኝም ብላለች ማን እርሶን አንቺን አሉ እዛ ገደል ትግባ ገጂ ቀባብል ወሎረሙ የጉልበቴና ጉልበቴ አይቆም አይራመድ ለሽንት ደጃል ወጣ የጉልበቴና ጉልበቴ አይቆም አይራመድ እዚህ በቡቦ ዘካርያስ ይዞት ይምጣ ይጠይቁኝ እዛ ሰፈር አልሄድም እዛ እናንተ ቤት እየመጣሁ ይተኛው ቀን እልማስ አይቶኛል እዛ ግቢ ዋ እኛሌ ዘለይቱ እናንተ ግቢ ሁለተኛ ላይ ሄድም